ሰላም ጤና ይስጥልን የተከበራችሁ የፈታዲሊ ቤተሰቦች የሰዓቱን መረጃ ይዘን ተገኝተናል። እንደተለመደው አንኳር ጉዳዮችን በቅድሚያ በማስተዋወቅ ወደ ዝርዝሩ እናልፋለን። በዛሬው ዕለት በመርካቶ ሱቆችን የመዝጋትና ከመደብሮች ውስጥ ዕቃዎችን የማሸሽ እንቅስቃሴዎች የነበሩ መሆኑን ከስፍራው የወጡት መረጃዎች አመልክተዋል። ከተፈጠረው ግርግር ጋር በተያያዘም የአዲስ አበባ መስተዳደር ያለው ነገር አለ። ጥንቅራችን ሰብሰብ አድርጎ ይዞታል። የአትሚስ ጦር ለሞቃዲሾ አልታዘዝም አለ። ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የስራ ግንኙነት ማቋረጧ መዘገቡ ይታወሳል። ይህን ተከትሎ ፕሬዚዳንት ሐሰን ሼክ መሐመድ በግዛቷ ላይ ወታደር እንዲሰማራ አዘው እንዳልተሳካላቸው ተሰምቷል። የጁባላንድ ዋና ከተማ ኪስማዩ ኤርፖርትን በኃይል እንዲይዝ የተጠየቀው የአትሚስ ጦር አሻፈረኝ ብሏል። በተያያዘ መረጃ በሶማሌላንድ ምርጫ ሊካሄድ 2 ቀናት ቀርተውታል። ሀርጌሳና የግዛቷ ከተሞች እጅግ ከፍተኛውን የምርጫ ቅስቀሳ ፉክክር መታየቱ ግርምት ፈጥሯል። መረጃውን አያይዘን እናደርሳለን። በአማራ ክልል ውጊያ አመራሮች ግድያ እንደቀጠለ ነው። በሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ በታጣቂዎች በተተኮሰባቸው ጥይት ተገድለዋል። በስፍራ የነበሩ 4 ሰዎች ቆስለዋል። መረጃውን እናደርሳለን። ጠቅላይ ሚኒስትር አብይ አህመድ በሐይቅ ዳርቻ የተገነባ አዲስ መንደር ወደ ስራ መግባትን በይፋ አመልክተዋል። ጠቅላዩ የይቻላል ምልክት ሲሉ የገለጹት መንደር ተመርቆ ወደ ስራ ገብቷል። አጠር ያለ መረጃ እናደርሳለን። ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ከተጠባቂ የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ አስቀድሞ በኢትዮጵያ ጉዳይ አንድ ከበድ ያለ ማሳሰቢያን የያዘ ደብዳቤ ለተባበሩት መንግስታት አስገብቷል። ኢትዮጵያን በተመለከተ ለተባበሩት መንግስታት ድርጅት የገባውን የማሳሰቢያ ደብዳቤ የምንመለከት ይሆናል። በሶስት አትሌቶች ላይ እገዳ ተጥሏል። እገዳውን የጣለው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ነው። አትሌቶቹ በተደረገላቸው ምርመራ አበረታች መድኃኒትን ተጠቅመዋል በሚል ነው እገዳው የተጣለባቸው። አትሌቶቹ እነማን ናቸው? የተጣለባቸውስ ቅጣት ምን ያህል ነው የሚለውን በተመለከተ ጥንቅራችን የሚያደርሳችሁ መረጃ ይኖራል። እስከ ፍጻሜው አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። የመርካቶ ግርግር። መርካቶ በኢትዮጵያ ግዙፉ ገበያ ነው። ከኢትዮጵያ በየትኛውም ክልል ከጫፍ ጫፍ ያሉ የምርት እንቅስቃሴዎች በአንድም ይሁን በሌላ መልኩ ከመርካቶ ጋር የተገናኙ ናቸው። መርካቶ ላይ የሚፈጠሩ ማናቸውም ነገሮች በሀገሪቱ ኢኮኖሚ ላይ የሚያስከትሉትም ተጽዕኖ በዚያው መጠን መሆኑ ነው የሚነገረው። በዛሬው ዕለት በመርካቶ ያልተጠበቀ ግርግር ተነስቶ የነበረ መሆኑ ታውቋል። ክስተቱ በዚህም ንብረት እስከ ማሸሽና ሱቆችን እስከ መዝጋት የዘለቀ ነበርም ተብሏል። ጉዳዩም በደረሰኝ ከመገበያየት ጋር በተያያዘ በማህበራዊ ሚዲያ ከተሰራጨ መረጃ ጋር የተያያዘ ነውም ተብሏል። የአዲስ አበባ መስተዳደር የመርካቶ የንግድ ስርዓት መልክ እንዲይዝና በደረሰኝ መገበያየት የሚጠበቅባቸው ነጋዴዎች ደረሰኝ እንዲጠቀሙ እየሰራውም ነው ሲል አስታውቋል። ሆኖም በዛሬው ዕለት በማህበራዊ ሚዲያዎች ከደረሰኝ ጋር በተያያዘ የአንዳንድ ነጋዴዎች ሱቆች ሊታሸግ ነው፣ ንብረታቸውም ሊወረስ ነው የሚል መረጃ የተሰራጨ መሆኑ ታውቋል። በመርካቶ የተነሳውን ግርግርና ንብረት የማሸሽ እንቅስቃሴ ተከትሎም የከተማ መስተዳደር መግለጫን ያወጣበት ሁኔታ ታይቷል። በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል ያለው መስተዳደሩ፣ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ሲሆን፣ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎችን በመለየት በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ በተለያዩ ጊዜያት ጥሪ ሲያቀርብ መቆየቱ ይታወሳል ያለ ሲሆን፣ አክሎም ይሁን እንጂ ይህንን ጥሪ ወደ ጎን በመተውና ህጋዊ ንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል የሚያስቡ አካላት በሚነዟቸው ዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡ፣ እንዲሁም አምራች፣ አከፋፋይና ቸርቻሪ ነጋዴዎች ያለ ደረሰ የመገበያየት ህገወጥ ተግባር መሆኑን በአግባቡ በመረዳት ወደ ህጋዊ መስመር ሊገቡ ይገባል ሲልም ነው ያሳሰበው። በመርካቶ እየተከናወነ የሚገኘው ህጋዊ ንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህም የንግድ ማህበረሰቡ ተባባሪ ሊሆን ይገባል ያለው ይኸው መግለጫ፣ አንዳንድ ያለ ደረሰኝ በመገበያየት ህዝብና መንግስት ማግኘት ያለባቸውን ጥቅም እያሳጡ የራሳቸውን ኪስ የሚሞሉ አካላት ከድርጊታቸው እንዲቆጠቡ፣ እንዲሁም ከዚህ በፊት ያለ ደረሰኝ የተገዙ እቃዎች ካሉ ህጉ በሚያዘው መሰረት የማስመዝገብ ስራ ማከናወን ይጠበቅባቸዋል ሲልም ነው ማሳሰቢያውን የሰጠው። በቀጣይ መረጃ፣ የአትሚስ ጦር ለሞቃዲሾ አልታዘዝም አለ። የፕሬዝዳንት ሐሰን ሼክ ምክትል የስልጣን መልቀቅ ያስገቡ። ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የሥራ ግንኙነት ማቋረጧ መዘገቡ ይታወሳል። ጁባላንድ ከፌዴራል መንግስቱ ጋር ግንኙነቷን ያቋረጠችው ፕሬዝዳንት ሐሰን መሐመድ በመላዋ ሶማሊያ ቀጥታ ምርጫ ስርዓት ተፈጻሚ እንዲሆን ያወጡትን ህግ
ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማድረግ መወሰኗን ተከትሎ ነው። ፑንትላንድ በሶማሊያ ብሔራዊ ካውንስል ገሸሽ መደረጓም ጁባላንድ የምትቃወም ሲሆን ንግግሩን ረግጣ እስከ መውጣት ደርሳለች። የራሷን ክልላዊ ምርጫ ከማሰናዳት አልፋ ከ30 በላይ ሶማሊያ ፓርላማ አባላትን ከሰሞኑ በግዛቷ በመሰብሰብ ሞቃዲሾ ላይ ተቃውሞ አስነስታለች። ታዲያ ፕሬዚዳንት ሐሰን ሼክ መሐመድ ከግዛቷ ጋር ለመስማማት ያደረጉት ጥረት ሳይሳካ ሲቀር የኬንያው ፕሬዚዳንት ሩቶ ጭምር በአደራዳሪነት እንዲገቡ አድርገው ነበር። ሁለት ጊዜ የተደረገው ጥረት ሳይሰምር ቀርቷል። አሁን ሞቃዲሾና ጁባላንድ ወደ ለየለት ቅራኔ የገቡ ሲሆን ጁባላንድ በይፋ ከፌዴራል መንግስቱ ጋር ያላትን ማንኛውም አይነት ግንኙነት ማቋረጧን አውጃለች። ይህንን ተከትሎ ፕሬዚዳንት ሐሰን ሼክ መሐመድ በግዛቷ ላይ ወታደር እንዲሰማራ አዘው እንዳልተሳካላቸው ተሰምቷል። በክልል ግዛቷ ጁባላንድ ዋና ከተማ ኪስማዮ ያለውን ኤርፖርት የአሚሶም ሰላም አስከባሪ ጦር እንዲይዘው ሞቃዲሾ ጠይቃ ጦሩ ሳይተባበራት ቀርቷል። የአፍሪካ ሰላም አስከባሪ ጦር ፕሬዚዳንት ሐሰን ሼክ መሐመድ ያስተላለፉትን ኤርፖርቱን የመቆጣጠር ትዕዛዝ ሳይቀበል ቀርቷል። ሞቃዲሾ በጁባላንድ ሊደረግ የታሰበውን ምርጫ ማስቆም ትፈልጋለች። ኪስማዮን ለመቅጣት የህብረቱን ጦር ለማሰማራት ሞክረው ሳይሳካላቸው ቀርቷል። አትሚስ የኪስማዮ ኤርፖርት አሁን ላይ በጁባላንድ የጸጥታ ኃይሎች የሚጠበቅና የክልሉ መንግስት እያስተዳደረው መሆኑን ገልጾ ጣልቃ አልገባም ማለቱን ነው የተሰማው። ፕሬዚዳንት ሐሰን ሼክ ኤርፖርቱን ለመቆጣጠር የፈለጉበት ሌላ ምክንያትም አነጋጋሪ ሆኗል። ከጁባላንድ የተገኙት ምክትላቸው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ዛሬ ስልጣን መልቀቅ ያስገቡ ሲሆን ወደ ኪስማዮ የመሄድ እቅድ ነበራቸው። ፕሬዚዳንቱ ምክትላቸውን ለማስቆም ኤርፖርቱ በሰላም አስከባሪ ኃይሎች እንዲያዝ ቢያዙም ትዕዛዙ ተቀባይነት አላገኘም። የጁባላንድ መሪዎች ስብሰባ የተቀመጡ ሲሆን መግለጫ ያወጣሉ ተብሎ ይጠበቃል። የሶማሊያ ሀገር ውስጥ ሚኒስቴር ክልሏ ልታደርገው ያለውን ምርጫም ሆነ የመረጠችውን አስመራጭ ኮሚቴ ከሰሞኑ ተቃውሞታል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ለፕሬዚዳንት ሐሰን ሼክ መሐመድ ያቀረቡት የስልጣን መልቀቂያ ደብዳቤ በፕሬዚዳንቱ ተቀባይነት አላገኘም። ሁለቱ መሪዎች ከሞቃዲሾ ጋር ግንኙነት ባቋረጡ ግዛቶች ጉዳይ ሊስማሙ አለመቻላቸውን የአገሪቱ ሚዲያዎች ዘግበዋል። ሞቃዲሾ በዚህ አካሄድ ምዕራባዊ የሶማሊያ ግዛትን እንዳታጣ አስግቷል። ከጁባላንድ በተጨማሪ ፑንትላንድ የሞቃዲሾን የቀጥተኛ ምርጫና የህገ መንግስት ማሻሻያን አትቀበልም። ራስ ገዟ ፑንትላንድ ቀደም ሲል ከፌዴራል መንግስቱ ጋር ግንኙነቷን ማቋረጡ አይዘነጋም። በሌላ መረጃ በሶማሌላንድ የቀለማት ግጭት። ሀርጌሳ በምርጫ ግርግር ተውጣለች። ምርጫው ሁለት ቀን ቀርቶታል። በሶማሊያ ፕሬዚዳንታዊ ምርጫ ተቃርቧል። ከሶማሊያ ከተገነጠለች 30 ዓመታትን ያለፈችው ራስ ገዟ ሶማሌላንድ በምርጫ ቅስቀሳና በቀለማት ደምቃ እየታየች ነው። በዋና ከተማ ሀርጌሳ የቀለማት ግጭት የተፈጠረ መስሏል። የተለያዩ ቀለማትን የያዙ የፖለቲካ ፓርቲዎች በመፈራረቅ ቅስቀሳውን አጡዘዋል። ትላንት ሀርጌሳን ጨምሮ የግዛቷ ከተሞች መንደሮች የፕሬዝዳንቱ ሙሴ ቢሂ አንድነት ፓርቲ አረንጓዴና ቢጫ ቀለማትን ሲሰቅሉ፣ ዛሬ ደግሞ የተቃዋሚውን የብሔራዊ ፓርቲ ብርቱካናማ ቀለም ከዳር እስከ ዳር ቀብተው አስተጋብተዋል። ሶማሌላንድ ከሶማሊያ ተገንጥያለ ያለችው እንደ አውሮፓ አቆጣጠር ከ1991 ጀምሮ ሲሆን ከዛ መልስ በርካታ ጊዜ ምርጫዎችን አድርጋለች። እንደ አፍሪካ አህጉር ምሳሌ የሚሆን ሰላማዊና ዴሞክራሲያዊ ምርጫ ስለመከወን አይነገርላታል። የአሁኑ ምርጫ ግን ከዚህም ቀደም ከነበሩት የተጋጋለና የበረታ መሆኑን ነዋሪዎች ይናገራሉ። ለዚህ አንዱ ምክንያት ሙሴ ቢሂ አስተዳደር ከኢትዮጵያ ጋር የፈረመው እውቅና ሰጥቶ የባህር በር መሬት የሚሰጠው ስምምነት ነው። ፕሬዚዳንት ሙሴ ቢሂ ሶማሊያን እንደ አውሮፓ አቆጣጠር ከ2017 ጀምሮ ሲመሩ የቆዩ ሲሆን አሁን ላይ ኢትዮጵያን ተጠቅመው ለሀገሪቷ እውቅና ለማስገኘት እንደሚተጉ በመቀስቀስ ላይ ናቸው። 6 ሚሊዮን ሕዝብ እንዳላት የሚነገርላት ሶማሊላንድ መድብለ ፓርቲ ስርዓት የምትኮራበት ታሪኳ ነው። በዚህ ደረጃ የምርጫ ቅስቀሳ የሚደረግበት ሀገር እንደሌለ ዜጎቿ ይመሰክራሉ። የአሜሪካው ምርጫ እንኳን እንዲህ አልጦዘም የሚሉም አልጠፉም። ተቃዋሚ ብሔራዊ ፓርቲ በበኩሉ ፕሬዚዳንት ሙሴ ሶማሊላንድን እየከፋፈሉ ነው ሲሉ የቅስቀሳ ዘመቻውን አጡዟል። ሶማሊላንዶች ከፕሬዚዳንት ሙሴ ቢሂና ከተቃዋሚው አብዱላሂ መካከል ከሰሞኑ አንዱን ለመምረጥ እየተዘጋጁ ነው። ቅስቀሳው ታዲያ ከምርጫ ፉክክር ይልቅ ህዝባዊ ፌስቲቫል መስሏል። በአንድ አደባባይ ላይ በአንድ ቀን ልዩነት የተገኙ ደጋፊዎች ሙሴ ውጣና ድል ለዋዳን የሚሉ ድምፆች አስተጋብተዋል። የምርጫ ቅስቀሳው እንዲበጦፈበት የፕሬዚዳንት ሙሴ ቢሂ ምክትል ለተቃዋሚ ፓርቲ ድጋፍ መስጠታቸው ሶማሌላንዶችን ያነጋገረ ጉዳይ ሆኗል። ምርጫው የፊታችን ሮብ የሚደረግ ይሆናል። በቀጣይ መረጃ፣ አመራሩ ተገደሉ። በአማራ ክልል ውጊያ አመራሮች ግድያ እንደቀጠለ ነው። በሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ በታጣቂዎች በተተኮሰባቸው ጥይት ተገድለዋል። በስፍራው የነበሩ 4 ሰዎች ቆስለዋል። በአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደርቤ በለጠ በታጣቂዎች በተተኮሰባቸው ጥይት መገደላቸውን ምንጮችን ጠቅሶ አዲስ ስታንዳርድ በዛሬው ዕለት አስነብቧል። የአቶ ደርቤ በለጠ ታላቅ ወንድም የሆኑት አቶ ሲሳይ በለጠ የወንድማቸውን ግድያ አረጋግጠው አቶ ደርቤ በለጠ የ4 ልጆች አባት እንደነበሩ ለዘገባው ተናግረዋል።
ለደህንነታቸው ሲሉ ስሜ ባይጠቀስ ያሉ ነዋሪ እንደተናገሩት የቆቦ ከተማ የብልጽግና ጽህፈት ቤት ኃላፊ አቶ ደርብ የበለጠ ትላንት ህዳር 1 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ ቆቦ ከተማ በሚገኘው ሚካኤል የሰለሞን ሆቴል ቁርስ እየተመገቡ ባለበት ወቅት በተተኮሰባቸው ጥይት መገደላቸውን ተናግረዋል። ነዋሪው የጥቃቱ ፈጻሚዎች የፋኖ ታጣቂዎች መሆናቸውን ገልጸው ከሳቸው በተጨማሪ ቆቦ ከተማ የመሬት ዴስክ ጽህፈት ቤት ኃላፊ የነበሩት ዶክተር አዲስ ወዳጆ እግራቸው አካባቢ በጥይት ተመተው መቁሰላቸውን ገልጸዋል። በተጨማሪም መቅደስ አለማየሁ የተባሉ ግለሰብና የሆስፒታል ዘበኛ የነበሩት አቶ አበበ ጫኔ በጥቃቱ ቆስለው ቆቦ ሆስፒታል መግባታቸውን አክለዋል። እንዲሁም ከሌላ አካባቢ የመጣና የጥርስ መፋቂያ እያዞረ በመሸጥ ኑሮን የሚገፋ አንድ ግለሰብ በአካባቢው በነበረበት ወቅት በተተኮሰበት ጥይት ክፉኛ ቆስሎ ወደ ወልዲያ ሪፈራል ሆስፒታል መላኩን አያይዘው ገልጸዋል። በአማራ ክልል በመንግስት ኃይሎችና በክልሉ በሚንቀሳቀሱት የፋኖ ታጣቂ ኃይሎች መካከል እየተካሄደ ካለው ግጭት ጋር ተያይዞ በርካታ ጥቃቶች ተፈጽሞ አመራሮች ተገድለዋል። የአቶ ደርብ የበለጠ ግድያም ከቅርብ ጊዜ ወዲህ በአማራ ክልል የመንግስት የስራ ኃላፊዎች ላይ ካነጣጠሩ ጥቃቶች መካከል አንዱ ነው። ከዚህ ቀደም የአሁኑ ግድያ በተፈጸመበት ሰሜን ወሎ ላስታ እንዲሁ አመራሮች መገደላቸው ተዘግቧል። አመራሮች ላይ ባነጣጠረው ጥቃትም የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽህፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ተገድለዋል። ሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት ግድያው መፈጸሙ ተዘግቧል። ከወራት በፊት በተመሳሳይ በክልሉ የሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽህፈት ቤት ኃላፊ የነበሩት ወይዘሮ ሚሊሹ በቀለ ግንቦት 29 ቀን 2016 ዓ.ም በታጠቁ ሰዎች መገደላቸው መዘገቡ ይታወሳል። በተመሳሳይ መልኩ በግንቦት ወር 2016 ዓ.ም በዞኑ የሚገኘው ኤፍራታ ግድም ወረዳ አስተዳዳሪ የነበሩት አቶ አልብስ አደፍራሽ በአካባቢው በሚንቀሳቀሱ ኃይሎች መገደላቸው ይታወሳል። በተጨማሪም በሰኔ ወር 2015 ዓ.ም በሰሜን ሸዋ ዞን የሸዋሮቢት ከተማ ሁለት የተለያዩ የመንግስት የጸጥታ ዘርፍ የስራ ኃላፊዎች መገደላቸው አይዘነጋም። በተመሳሳይ ምክትል ሳጅን ያለለት ደጉ ሰኔ 29 ቀን 2015 ዓ.ም በሸዋሮቢት ከተማ አስተዳደር ባልታወቁ ሰዎች በጥይት ተገድለዋል። እንዲሁም የሸዋሮቢት ከተማ አስተዳደር ገቢዎች ጽህፈት ቤት የስራ ባልደረባ የሆነችው ወይዘሪት ጽዮን ተገኝና የከተማ አስተዳደሩ ተቀዳሚ ከንቲባ አቶ ብሸት አያሌው በተለያየ ጊዜ ማንነታቸው ባልታወቀ ግለሰቦች በተተኮሰባቸው ጥይት መገደላቸው ይታወሳል። በቀጣይ መረጃ፣ በጠቅላይ የተመረቀው አዲሱ መንደር። ጠቅላይ ሚኒስትር አብይ አህመድ በሐይቅ ዳርቻ የተገነባ አዲስ መንደር ወደ ሥራ መግባት በይፋ አመልክተዋል። ጠቅላዩ የይቻላል ምልክት ሲሉ የገለጹት መንደር ተመርቆ ወደ ሥራ ገብቷል። በኦሮሚያ ክልል ከመተሐራ ከተማ አቅራቢያ ከአዋሽ ብሔራዊ ፓርክ በቅርብ ርቀት የሚገኘው የቤኑና መንደር ከእሳተ ገሞራ ቅሪት መልክዓ ምድር መሰራቱን የተገለጸው ጠቅላይ ሚኒስትር አብይ አህመድ በሰበቀ ሐይቅ ዙሪያ የተገነባውን ቤኑና መንደር ይዘት የሚያመለክት የሰባት ደቂቃ ተንቀሳቃሽ ምስል በይፋ የትስስር ገጻቸው አጋርተዋል። የቤኑና መንደር በበሰቃ ሐይቅ ዳርቻ ላይ ዘመናዊ መኝታ ክፍሎች፣ ላውንጅ፣ ሲኒማ አዳራሽ፣ የተለያዩ የመዝናኛ ስፍራዎች፣ ስፓ፣ የፍራፍሬ እርሻዎችና ሌሎች የመዝናኛ ስፍራዎችን ያካተተ መሆኑን የተገለጸው የመንደሩ ግንባታ ባህላዊ አርክቴክቸርን ከዘመናዊ ግንባታ ጋር በማጣመር ለአካባቢው ተጨማሪ ቱሪዝም አቅም የፈጠረ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ በመክፈቻ ስነ ስርዓቱ ላይ እንደተናገሩት የቤኑና መንደር የሚገኝበት አካባቢ በጣም አስቸጋሪ አየር ንብረትና መልክዓ ምድር ያለው መሆኑን ጠቅሰው እነዚህን ተግዳሮቶች በመቋቋም ይህን አስደናቂ መንደር እውን ማድረግ ችለናል ብለዋል። ጠቅላይ ሚኒስትሩ በመንደሩ ከመዝናኛ ተቋማት በተጨማሪ ፍራፍሬ ልማትን ጨምሮ የተለያዩ የልማት ስራዎችን ያካተተ በመሆኑ ግብርናን ከቱሪዝም መዳረሻዎች ጋር ለማስተሳሰር ጠቃሚ ነው ሲሉ ማዕከሉን ገልጸውታል። ጠቅላይ ሚኒስትር አብይ በይፋ የማህበራዊ ትስስር ገጻቸው ባጋሩት መልእክትም ላይ በቱሪዝም ዘርፍ የምናደርገውን ጥረት አጠናክረን እንቀጥላለን፣ ኢትዮጵያን ለዓለም እናሳያለን ብለዋል። የቤኑና መንደር ግንባታ በኢትዮጵያና በተባበሩት አረብ ኤምሬትስ መንግስታት እንዲሁም በግሉ ሴክተር ትብብር መካሄዱን የተገለጸው ጠቅላይ ሚኒስትሩ የመንደሩ አስተዳደር ለስካይላይት ሆቴል እንደሚተላለፍ አስታውቀዋል። በቀጣይ መረጃ፣ የሲፒጄ ክስ። ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ከተጠባቂው የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ አስቀድሞ በኢትዮጵያ ጉዳይ አንድ ከበድ ያለ ማሳሰቢያን የያዘ ደብዳቤ ለተባበሩት መንግስታት ድርጅት አስገብቷል። የተባበሩት መንግስታት ድርጅት በቅርቡ በሚያደርገው የሰብአዊ መብት አያያዝ ግምገማ ወቅት የጋዜጠኞች መብት ተሟጋች ኮሚቴ በምህጻረ ቃሉ ሲፒጄ የኢትዮጵያ መንግስት በፕሬስ ነጻነት ላይ ሁኔታዎችን ለማሻሻልና የጋዜጠኞችን ደህንነት ማረጋገጥ ላይ ምክረ ሀሳቦችን እንዲቀበሉና እንዲተገብሩ አሳስቧል። ሲፒጄ ለተባበሩት መንግስታት ድርጅት ባቀረበው አቤቱታ የኢትዮጵያ ጋዜጠኞች የሚደርስባቸውን የዘፈቀደ እስራት፣ አካላዊ ጥቃት፣ ትንኮሳና ከፍተኛ የህግ ገደቦችን ዘርዝሯል። ሲፒጄ የታሰሩ ጋዜጠኞችን በፍጥነት በመፍታት በፕሬስ ላይ የሚፈጸሙ ጥቃቶችን መመርመር፣
በጋዜጠኞች ላይ የሚፈጸሙ ጥቃቶችን ተጠያቂነት ማረጋገጥና አፋጣኝ ሕጎችን ማሻሻልን ጨምሮ በርካታ ምክሮችን አቅርበዋል። በያዝነው ዓመት መጀመሪያ ላይ ሲፒጄ ከፈረንጆች 2019 አንስቶ የኢትዮጵያን የፕሬስ ነፃነትና የጋዜጠኞች ደህንነት ሁኔታ ያመለከተ ሰፊ ሪፖርት ይፋ ማድረጉ አይዘነጋም። በአፍሪካ በፈረንጆች 2023 ከታሰሩ ጋዜጠኞች ውስጥ አምስቱ ሴቶች ሲሆኑ ከእነዚህ ውስጥ ሁለቱ አሁንም በኢትዮጵያ ታስረው እንደሚገኙ ሲፒጄ ይፋ ባደረገው ሪፖርቱ መግለጹ አይዘነጋም። ኢትዮጵያ ጋዜጠኞችን በማሰር ከአፍሪካ ሀገራት ሶስተኛ ደረጃ መያዟን ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ከዚህ ቀደም ይፋ ባደረገው ዓመታዊ ሪፖርቱ አስታውቋል። በአፍሪካ በታሳሪ ጋዜጠኞች ብዛት ቀዳሚውን ቦታ የያዘችው ኤርትራ ስትሆን፣ ግብፅ ሁለተኛ ቦታን ይዛለች። ሲፒጄ ዓመታዊ ሪፖርቱን ባጠናቀረበት ባለፈው ህዳር ወር መጨረሻ ገደማ በመላው ዓለም የታሰሩ ጋዜጠኞች ብዛት 320 እንደነበር ገልጿል። ይህ ቁጥር ድርጅቱ መሰል ሪፖርቶች ማዘጋጀት ከጀመረበት ከ1985 ዓ.ም ወዲህ በከፍተኛነቱ በሁለተኛ ደረጃ ላይ የሚቀመጥ መሆኑንም ጠቁሟል። የ360 ጋዜጠኞች እስር የተመዘገበበት የፈረንጆቹ 2022 ዓመት የምንጊዜውም ከፍተኛ ቁጥር ያስተናገደ መሆኑ ተዘግቧል። በኢትዮጵያ በእስር ላይ የሚገኙ ጋዜጠኞች ቁጥር የሚያሳየው የሀገሪቱ ሁኔታ ለመገናኛ ብዙሃን አመቺ አለመሆኑን ነው ሲል ድርጅቱ በዓመታዊ ሪፖርቱ መግለጹ ይታወሳል። በመጨረሻ ርዕሳችን አትሌቶቹ ታገዱ። በኢትዮጵያ በስፖርቱ ዘርፍ አበረታች መድኃኒቶችን መጠቀም ብዙም ያልተለመደ ቢሆንም ከተወሰኑ ጊዜያት ወዲህ ግን አዳዲስ ክስተቶች እየታዩ ነው። ከዚሁ ጋር በተያያዘም የጸረ አበረታች ቅመሞች የህግ ጥሰት ፈጽመዋል የተባሉ አትሌቶች የቅጣት ውሳኔ የተላለፈባቸው መሆኑን በዛሬው ዕለት የወጣው መረጃ አመልክቷል። በዚህም አትሌት ህብስት ጥላሁን፣ ሳሙኤል አባተና ፀሐይ ገመቹ የተባሉ አትሌቶች በተደረገላቸው ምርመራ የተከለከሉ አበረታች ቅመሞችን ወይም ዶፒንግ በመጠቀም የህግ ጥሰት መፈጸማቸው የጸረ አበረታች ቅመሞች ባለስልጣን አስታውቋል። አትሌቶቹ የተደረገላቸው ምርመራ ማለፍ ባለመቻላቸውም የቅጣት ውሳኔ የተላለፈባቸው መሆኑንም ባለስልጣን መስሪያ ቤቱ አመልክቷል። አትሌት ፀሐይ ገመቹ በፈረንጆቹ ከጥቅምት 30 ቀን 2024 ጀምሮም ለአራት ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ ተወስኗልም ተብሏል። ይህ ብቻ ሳይሆን በተጨማሪም ከ2020 እስከ ጥቅምት 30 ቀን 2024 ጀምሮ ያስመዘገበች ውጤትም ጭምር እንዲሰረዝ ቅጣት ተጥሎባታል። ባለስልጣኑ በዚሁ መረጃው ከአትሌት ፀሐይ ገመቹ በተጨማሪ አትሌት ህብስት ጥላሁን ቻይና ሀገር ውስጥ በነበረው ውድድር ላይ በተካሄደው ምርመራ የተከለከለ ንጥረ ነገር መጠቀሟ ተረጋግጧል ብሏል። በዚህ መሰረት በፈረንጆቹ ከሰኔ 3 ቀን 2024 ጀምሮ ለሁለት ዓመታት በሚቆይ እገዳ በማንኛውም የስፖርት ውድድር እንዳትሳተፍ እገዳ ተጥሎባታል መባሉን የባለስልጣኑ መረጃ ገልጿል። በተመሳሳይ መልኩ አትሌት ሳሙኤል አባተ በፈረንጆቹ የካቲት 29 ቀን 2023 በተካሄደው ምርመራ ኢፒኦ የተባለውን የተከለከለ ንጥረ ነገር መጠቀሙ ተረጋግጧል ተብሏል። በመሆኑም በፈረንጆቹ ከሚያዝያ 17 ቀን 2024 ጀምሮ ለሁለት ዓመታት በሚጸና እገዳ አትሌቱ በማንኛውም የስፖርት ውድድር እንዳይሳተፍ እገዳ የተጣለበት መሆኑን የታወቀው የጸረ አበረታች ቅመሞች ባለስልጣን በቀጣይም በኢትዮጵያ በየደረጃው የሚደረገው ምርመራና ቁጥጥር ተጠናክሮ የሚቀጥል መሆኑን አስታውቆ የስፖርት አበረታች ቅመሞችን በመጠቀም ይሁን በተለያዩ መልኩ የጸረ ዶፒንግ የህግ ጥሰት በሚፈጽሙ አትሌቶችና ከጀርባ ሆኖ በሚተባበሩ ሌሎችም ግለሰቦች ላይ የምወስደውን የእርምት እርምጃ አጠናክሬ እቀጥልበታለሁ ብሏል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰማ።